የጠቅላይ ሚኒስትር ጽፈት ቤት ባዘጋጀው የኮሚኒኬሽን መንገዶቻችን ለምርጫ ሰላምና ደህንነታችን ውይይት ላይ ከፍተኛ ዩኒቨርሲቲ ምሁራንን ጨምሮ የመንግስት ኃላፊዎችና የመገናኛ ብዙሃን ባለሙያዎች የተገኙ ሲሆን የለቱን አዲስ ወግ ውይይትን የመሩት የስነ ባለሙያ ዶክተር ምረት ደበበ ምርጫ ስሜት ማንነትና ፉክክር የሚካሄድበት ጉዳይ ስለሆነ ተግባቦታችን በተረጋጋ መንፈስና ጥንቃቄ በተሞላበት መንገድ ሊሆን እንደሚገባ አንስተዋል እብቀስቃሽ ግጭት አነሳሽ ቀራኔ የሚያሰፉ መጥፎ ትዝታዎችን የሚያመጡ የሚከፋፍሉ ሌሎችን ዝቅና ወደ አድርጎ የሚያሳዩ ረብሻ የተሞሉ ነገሮች ካደረግን ፌል አርገናል ማለት ነው በነገራችን ላይ አሸናፊውም አይበጀውም ይህን አድርጎ ቢያሸንፍ ለምን የበጠበጠውን ነገር እንደገና ራሱ ስለሆነ የሚያጠራው አለባብሰው ሰው ምን ይባላል በአረ ይመለሱ ነው በውይይቱ ርዕሰ ጉዳይ ላይ ማብራሪያ እንዲሰጡ የተጋበዙት ምሁራኖችም ምርጫን አስመልክቶ በተግባቦትና መገናኛ ብዙሀን የሚገለጹና የሚተላለፉ መልእክቶች ጥንቃቄና ኃላፊነት የሚያስፈልጋቸው መሆን እንዳለባቸው አብራርተዋል ከሰዎች ጋር ለመግባባት የምንጠቀመውን ቋንቋ መጠንቀቅ አለብን የቋንቋ ምርጫችን ከምንናገርበት አውድና ኮንቴክስት ከምንናገራቸው ሰዎች ጋራ የተግባባ መሆን መቻል አለበት በምናስተላልፈው መልእክት ሰዎች እኛ የምንፈልገውን ሳይሆን ሊያዳምጡን ይችላሉ ብለን በምናስበው መልኩ ማቅረብ እንዳለብን ለማሳሰብ ነው በምርጫ ዘመቻዎች ላይም የሚታዩ ምልክቶችና መልእክቶች ግጭትና ጸብ የሚያጭሩ እንዳይሆኑ ሊታሰብበት ይገባል ብለዋል በመድረኩ የፌዴራል ፖሊስ ኮሚሽንን ወክለው የተገኙት ምክትል ኮሚሽነር ዘላለም መንግስቴ የስድስተኛውን ሀገር አቀፍ ምርጫን የጸጥታና ደነ ዝግጅት አስመልክተው ማብራሪያ ሰጥተዋል የጸጥታ ኃይሉ ደግሞ ከማንም ወገንተኛ ያል ባልሆነ መንገድ ለማንኛውም አካል የማንኛውም ተላላኪ ወይም ደግሞ አስፈጻሚ ሳይሆን አቋም ይዞ ምርጫው ነፃ እንዲሆን ከመቸውም ጊዜ በላይ ህዝቡ የሚመርጠውን ፓርቲ እንዲመርጥ ብቻ እድል እንዲሰጥ ይሄ በጥብቅ ዲሲፕሊን ና ኮድ ኦፍ ኮንዳክት ወጥቶለት ጸጥታ ኃይሉ ከላይ እስከታች አሁን በዚህ ትሬኒንግ ላይ ነው ያለው ክልሎች ጀምረዋል የክልል ርዕሰ መስተዳደሮችም ቁጭ ብለው እቅዱን እንዲያወጡ እንዲወያዩ ተደርጓል ከፊታችን ከዚህ በኋላ ይህን ምርጫ ውጪ ትልቅ አጀንዳ የለም የኮሚኒኬሽን መንገዶቻችን ለምርጫ ሰላምና ደህንነታችን በሚለው የአዲስ ውይይት ላይ የታደሙ ተሳታፊዎች የፊታችን ምርጫ ሰላማዊና ስኬታማ ለማድረግ በተግባቦቱ ረገድ የምርጫ መልእክቶችንና ምልክቶችን የሚቆጣጠር ግብር ኃይል ሊቋቋም እንደሚገባ ጠቅሰዋል የምርጫ ተወዳዳሪዎች የማህበራዊ ሚዲያ አጠቃቅምም ሊታሰብበት እንደሚገባ ተነስቷል ምርጫ በሚመጣበት ጊዜ ጥሩ ሁኔታ የሚያስተባብር ታስክፎርስ የኮሚኒኬሽን ታስክፎርስ ይህንን በብሔራዊ ደረጃ ብቻ ሳይሆን አት ሪጅናል ሌቭል አት ዘ ሚዲያ ሌቭል ድረስ ያቋቁማሉ ስለዚህ አንዱ ለመናገር የፈለግኩት ወደ ዝርዝር አልገባም ኤፌክቲቭ የሆነ ስራ ለመስራት ባለቤት ያስፈልጋል ዚህ ማብራዊ ሚዲያ ጉዳይ በጣም ከፍተኛ ትኩረት ተሰጥቶ ሊሰራበት የሚገባ መሆኑ ሊሰመርበት ይገባል ቢካ ይሄ ምንድን ነው ጠቅላይ ሚኒስትራችን እንግዲህ በአፍሪካ ደረጃ ከፍተኛ ተከታይ ካላቸው ጠቅላይ ሚኒስትሮች ናቸው እንዲሁ ተቃዋሚ ፓርቲዎችም እንዲሁ እንደዛ ከፍተኛ ቁጥር ያለው ተከታይ አላቸው ሆኖ ከላይ ነው የሚነሳው ብዙ የመንግስት ባለስልጣናት አሁን ገና ወደ ምርጫ ቅስቀሳ ሳይገባ በፊት አንዳንድ ተንኳሽ ቃላቶችን መለዋወጥ ና አንዳንድ ነገሮችን ተጀምሯል ገና ካሁኑ የሚያስፈሩ ጉዳዮች አሉ ማለት ነው ይሄ ነገር ወደ ሌላው ይጋባል ስለዚህ ሪስፖንስብሊ በተለይ በመንግስት ኃላፊነት ደረጃ ያሉ ሰዎች እንዴት ነው ነገር የሚያስቡት ከቀውስ እሳቤ ወደ ሰላም እሳቤ ምንድን ማድረግ ያለብን የሚለውንም እዚህም ትንሽ ነካክተነዋል በተለይ ደግሞ በየቤታችንም ሆነ ለምናዳምጠም እንደ ፖለቲካ ፓርቲዎችም እንደ እጩዎችም እንደ መገናኛ ብዙሀንም የተለያየ ሚና አለን ያለው መጀመሪያ ላይ እንደሱ ምንድን ነው ከቀውስ እሳቤ ወደ ሰላም እሳቤ ወደ ሰላም ተግባር ማድረግ ያለብን የሚለውን ነገር ሁላችንም ትንሽ እንድንወስደው መንግስት ግንቦት 28 የሚካሄደው ሀገራዊ ምርጫ ከምንጊዜውን በተሻለ የተሳካ ምርጫ እንዲሆን እየሰራ እንደሚገኝ እያስታወቀ ሲሆን ሁሉም አካላት ኃላፊነታቸውን በ ባለቤትነት እንዲወጡ ጥሪ ቀርቧል